ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣው ታይገር E99 ኤችዲ ሪሲቨር ወይም LEG NR4 ሪሲቨር ወይም ጂስካይ V5 ሪሲቨር፣ እነዚህ KOS የሚባሉ ሪሲቨሮች ናቸው። እነዚህ ሶስቱ ኦን ብለው ወይም ደግሞ ቀዩ ብቻ ምልክት አሳይቶ ሪሲቨራችን አልሰራ ቢል ወይ ቢበላሽብን በሶፍትዌር ምክንያት ከተበላሸበት እንዴት በቀላሉ ማስተካከል እንደምንችል ነው የምናየው። ይህን ለመስራት የሚያስፈልገን ነገር በመጀመሪያ ደረጃ የተበላሸብን ሪሲቨር ያስፈልገናል፣ ኮምፒውተር ያስፈልገናል፣ አርኤስ 232 ኬብል ያስፈልገናል፣ እንትን ሎደር ያስፈልገናል እና የሪሲቨሩ ሶፍትዌር ያስፈልገናል ማለት ነው። እና ወደ አሰራራችን እንገባለን። እዚህ በምስሉ ላይ የምታዩትን ሎደር እንከፍታለን ማለት ነው። ሎደሮቹን እና ሶፍትዌሮችን ከፈለጋችሁ ቢኬጃቡት ላይ ገብታችሁ ማግኘት ትችላላችሁ። ቴሌግራም ላይ አት ቢኬጃቡት ብላችሁ ሰርች ብታደርጉ ቦቱን ታገኙታላችሁ። እዛ ላይ ሶፍትዌሮቹን ወይም ደግሞ ሎደሮቹን በቀላሉ ማግኘት ትችላላችሁ ማለት ነው። ከዛ አድራሻ ላይ ማለት ነው፣ ከቢኬጃቡት ላይ ማለት ነው። BKJABOT ማለት ነው። እና አሁን ወደ አሰራራችን እንገባለን። እዚህ በምስሉ ላይ የምታዩትን ሎደርን ከፍትና ፖርት የሚለውን ለምሳሌ እናንተ የምትሰሩት በዲስክቶፕ ከሆነ ቀጥታ ፊሜል ቱ ፊሜል ከሆነ ያገናኛችሁት ፖርት ዋን ላይ ነው የሚሆነው ማለት ነው። ለምሳሌ እኔ ያገናኘሁት ፖርት ዋን ላይ ነው ማለት ነው። ፊሜል ቱ ፊሜል ነው የተጠቀምኩኝ ያለሁት። ወይም ደግሞ እናንተ ዩኤስቢ ቱ አርኤስ 232 ከሆነ የምትጠቀሙት እንደ ዩኤስቢ አስተካካችሁ ስለሚለያይ እዚህ ጋር ፖርት ላይ ገብታችሁ መምረጥ ትችላላችሁ ማለት ነው። እኔ አሁን የመረጥኩት ኮምፖርት ዋን ላይ ነው ማለት ነው። ከዛ ኦፕን እለዋለሁ ማለት ነው። ክሎዝ አድርጌ ኦፕን እለዋለሁ። ኦፕን ስለው ክሎዝ ይሆናል። ከዛም በኋላ አፕግሬድ ፋይል የሚለው ውስጥ የሪሲቨሩን ሶፍትዌር ለምሳሌ አሁን እኔ ማስነሳት የፈለኩት የተበላሸብኝ ታይገር E99 ኤችዲ ነው። ኦን ብሎ ቀርቶብኝ ነው እና እሱን ለማስነሳት ነው ለምሳሌ የማሳያችሁ ማለት ነው። እና ወደ እንትን የማስገባው ሶፍትዌር ደግሞ የታይገር E99 ኤችዲ ሪሲቨር ነው ማለት ነው። እሺ፣ ፋይላችን ላይ እንገባለን። ለምሳሌ አሁን እዚህ ጋር ፍላሽ ላይ ያለ የሪሲቨር ሶፍትዌር ታይገር E99 ይፈልግና ይኸው እዚህ ጋር ታይገር E99 የመጨረሻው ሶፍትዌር አለኝ እዚህ ጋር፣ እሱን አስገባውለት ማለት ነው። ከዛ ስታርት ለዋለሁ። ስታርት ስለው ሪሲቨራችሁን አጥፍታችሁ አብሩ ይላል። ከዛ እኔም አጥፍቼ አበራለሁ ማለት ነው። አጥፍተን እናበራለን። ከዛ እዚህ ጋር ትንሽ ይቆያል ኮኔክት እስከሚያደርግ ድረስ። እዚህ ጋር ምልክት ያሳየናል። አርኤስ ኬብላችን እና ኮምፒውተራችን አይ ሲንክ ዊዝ ስሌቭ ፕሊስ ዌት ይላል። እዚህ ጋር አሁን ይሄን የሚጽፈው አርኤስ ኬብላችን በትክክል ከሰራ እንደዚህ ብሎ ይጽፋል ማለት ነው። ሪሲቨራችንና ኮምፒውተራችን በአርኤስ ኬብሉ በትክክል ተገናኝተዋል ማለት ነው፣ እንደዚህ ከሆነ ማለት ነው። ስለዚህ መጫን ጀመረ ማለት ነው። እዚህ ጋር ትንሽ ሰዓት ይፈጃል። እኔ ቪዲዮን ፖዝ አድርገዋለሁ ማለት ነው። ሊያልቅ አካባቢ ሲል ጀምረዋል፣ ፕሌይ አድርገዋለሁ ቪዲዮ። እሺ፣ አሁን እየጨረሰ ነው። አሁን እያሳያችሁ ያለሁት የታይገር E99 ኤችዲ ነው ማለት ነው። ይሄንን አሳየኋችሁ ማለት የታይገር ይሄን አሳየኋችሁ ማለት የኤልኢጂ N24ን የጂስካይ V5ን በአንድ አይነት ሲስተም የሚለያየው ሶፍትዌሩን ብቻ በማስገባት ነው። እዚህ ጋር አፕግሬድ ፋይል ውስጥ የሚለውን አፕግሬድ የምታደርጉትን ሶፍትዌር እንትን ማስነሳት የምትፈልጉትን የሪሲቨሩ ሶፍትዌር ማስገባት ብቻ ነው እንጂ ሌላው ነገር ተመሳሳይ ነው ማለት ነው። የምትሄዱበት ስቴፕ እየጨረሰ ነው። ይሄ ከሞላ በኋላ ኤፕሮሟን በርን ማድረግ ይጀምራል ማለት ነው። ያው በርኒንግ እያለ ነው። ኤፕሮሟ ላይ የጫናት ነው ማለት ነው። ይሄ ፈጣን ነው ከቅድሙ። እና በዚህ አይነት መንገድ ማስተካከል እንችላለን የተበላሸብን ሪሲቨር። ቴሌግራም ቻናሌን ማወቅ የምትፈልጉ ሰዎች
@ethiodish1 ብላችሁ ሰርች ብታረጉ ቴሌግራም ላይ ማግኘት ትችላላችሁ። ዛሬ ላይ አዳዲስ ነገር ጽፋለሁ። አመሰግናለሁ። ባይ ባይ ባይ። አሁን አፕግሬድ አድርገን ጨረስን ማለት ነው። አመሰግናለሁ። ቻው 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 ቻው። ወዳችኋለሁ።